እንደምናችሁ ደህና ናችሁ ሰላሙን ያብዛልን ባለን በጊዜ ጥረት ትንሽ ለተነናል አሁንም በድጋሚ እንደምን ቆያችሁ የወላይታ ታይምስ ተከታታዮችና አድናቂዎች ባላችሁበት ሰላሙን ያብዛልን ይሰማችኋል ብዬ ተስፋ አደርጋለሁኝ እንደምናችሁ ደህና ናችሁ እንደምን አደራችሁ እንደምን ዋላችሁ ሼር በማድረግ እየገባችሁ መልእክቱ ለሌሎች እንዲደርስ እንትን አድርጉ በሌላ ቀን ምናልባት ነገ ባለን ክፍለ ጊዜ ንግግሩን በወላይትኛ እንዲደረግ ብዙ ሰዎች ጥያቄ ጠይቀው ስለነበረ ነገ ውይይቱን በወላይትኛ እናደርጋለን እና ሼር አድርጉ እንዴት ናችሁ ደህና ናችሁ ወንድሜ ገዳዋ እንደምን ቆየክ ሼር አድርጉ አሁን ሁሉ ሰው ብዙ ሰው ሼር ያደረገ እንደሆነ ይታየኛል ክበሩልን እኛ እንግዲህ የማይብራዊ ሚዲያ አፍቃሪዎች ወይንም ሰዎች አይደለንም በርግጥ ማይብራዊ ሚዲያ እንወደዋለን ካለው አድቫንቴጅ አንጻር ማለት ነው ከዛ ውጪ የምናባክነው ጊዜ አይኖርንም ለማለት ፈልጌ ነው እና አሁን ዛሬ እንግዲህ ባለፈው ሳምንት የተወሰነ ጉዳይ ወላይታ ላይ ምን እየሆነ ነው ያለው የምለውን አንዳንድ ሀሳቦችን ለማንሳት ሞክሬ ነበር እና በገና በዓል ቅዳሜ ዕለት ደግሞ የተወሰነ ሀሳቦችንም ለማንሳት ሞክሬ ነበር ያውን ደግሞ የጌታችን ኢየሱስ ክርስቶስ ልደትን በተመለከተ አንዳንድ ጥያቄዎች እየተነሱ ከዚህም ያሉትንም ትንሽ ለነካ ለማድረግ ሞክሬ ነበር እና እንደገናም የጌታችንን የኢየሱስ ክርስቶስ የመድኃኒታችንን የልደት ቀን እንኳን አደረሳችሁ ለማለት ፈልጋለሁ የሚቀጥለው አመት የሰማይ አምላክ እግዚአብሔር በሰላም ያድርሰን ኢየሱስ ክርስቶስ ወደዚህ ምድር የመጣው ለኦርቶዶክስ ለፕሮቴስታንት ለካቶሊክ ለኢስላም ወይንም ለሁሉም አይነት ተከታይ ለሁሉ ነው የመጣው እና ከዚህ የተነሳ አንዳንድ ነገሮችን አንስቼ ነበር እና አንዳንዱ የኢየሱስ ጠበቃ ሆኖ እርስ በርስ ይጣላ ያለው አንዳንዱ የማርያም ጠበቃ ሆኖ እርስ በርስ ይጣላ ያለው አንዳንዱ የገብርኤል ጠበቃ ሆኖ እርስ በርስ ይጣላ ያለው እንደዚህ አይነት መጽሐፍ ቅዱስ ላይ የተጻፈ ነገር አይደለም ይሄ ከየት የመጣ ድሩዬነት እንደሆነ ባላውቅም በድሩዬዎች ሰፈር ይብን እንደዛ አይነት ነገር ያለው እኔ ከድሩዬዎች ጋር አብሬ አድርጌ ያለው የእውነት ነው የምላችሁ ቸርች ውስጥ ነው የተወለድኩት ቸርች ውስጥ ነው ያደግኩት ሲሜ የወጣው ከመጽሐፍ ቅዱስ ነው ከዛ ያለፈ ግን ራስን ካወቅኩ በኋላ ስራ ከጀመርኩ በኋላ በጣም ድሩዬ ከሚባሉ ሰዎች ጋር አብረን በልተናል ጠጥተናል እኔ ሰውን በሃይማኖት በመልክ በሆነ ነገር ክላስፋይ አድርጌ አላቅም ምክንያቱም ያ የራስን ነው የምላችሁ እና ሌላው የፈለገ ሊሆን ይችላል ከዛ ውጭ ግን እኛ የሁሉ ነን ሁሉም ደግሞ የእኛ ነው መጽሐፍ ቅዱሳችን ላይ እንደተጻፈው ምድርና ሙላዋ የእግዚአብሔር ናት ይላል ቃሉ ስለዚህ እኛ ለወላይታ ስንታገል ለሁሉ የምትሆን ለወላይታ ብቻ ሳትሆን ለሁሉም የምትሆን አሁንም እንደሆነች ለወደፊትም ለሁሉ ምቹ የምትሆንን ወላይታ ለመፍጠር ምን ያስፈልጋል የምለውን ነው አሁን ለምሳሌ ብዙ እኛ ቤት እኔ ያደኩበት ቤት የአባቴ ቤት ቸርቹ አጠገብ ነው ያለው ቤተክርስቲያን በአባቴ በአያቴ በአጎቴ መሬት ላይ ነው ያለውና የቸርቹ ዋና ሰብሳቢ ፋዘር ነው ከዚህ የተነሳ እኛ ቤት ብዙ ሰው እንግዳ ይመጣል ስለዚህ ፋዘር ከተወሰነ አመት በፊት ትልቅ ቤት ነው የሰራው ትልቅ ቤት የሰራበት ምክንያት እኛ ቤት ብዙ ሰው መጥቶ ያድራል
ብዙ ሰው ከሩቅ መጥቶ እኛ ጋር አንድ ቀን ሁለት ቀን ሰው ያድራል። መንፈሳዊ የሆኑትም ማለት መንፈሳዊ ማለት መንፈሳዊ ያልሆነ ሰው የለም። ግን ይሄ ወንጌል ስራ የሚሰሩትም የማይሰሩትም እኛ ቤት መጥቶ ያድራሉ። ከዚህ የተነሳ አባቴ ሰፊ ቤት መስራት ተገደደ። አስገዳጅ ነው የሆነው ማለት በቃል አይደለም የሞራሊ ማለት ነው። በፖሊስ በመናምን ሳይሆን ሞራሊ የኔ ፋዘር ተገደደ። ለምን ሰፊ ቤት መስራት አለበት? የእንግዳ ማደሪያ ቤት መስራት አለበት። ለኛ ደሞ የሚሆን ልጆቹ ደሞ እኛ ከኔ ውጪ 3 ወንድምና 3 እህት ነው ያለኝ እና ለነዚህም የሚሆን ምክንያቱም ያደግን መጣንና አቅማ አዳም አቅማ ህዋን እየደረስን ስንመጣ የግድ ነው ያስፈልገው ግዴታ ነው ሰፊ ቤት መስራት ምቹ ቤት መስራት ግዴታ ስለሆነ ነው። እንደዚሁም ደሞ የወላይታ አሁን ህዝብ የወላይታ ራስን በራስ ማስተዳደር ጥያቄ ሲጠይቅ ለአማራውም ለኦሮሞም ለትግራውም ለጉራጌውም ለስልጣውም አሁን እንዳለው ለወደፊትም ምቹ ወላይታ እንድትፈጠር ነው። ምክንያቱም አሁን ብዙ ሁላችንም እንደምናውቀው ከሶዶ ከወላይታ ሶዶ ጀምሮ እስከ አዲስ አበባ ማርካቶ ድረስ በየቦታው ተበትኖ ያለው የወላይታ ህፃናት ማደሪያ አጥተው ነው ማደሪያ ሰፊ ቤት አጥተው ነው ቤት አጥተው ነው ማደሪያ አጥተው ነው። ስለዚህ ለነዚህ አንደኛ ማደሪያ አጥተው ነው፣ ሁለተኛ ደግሞ አባት አጥተው ነው። ምን ማለት ነው አባት ማለት? እንግዲህ የወለደ አባትና እናት አላቸው፣ ግን አከባቢውን የሚመራ ባለፈው እንደተቀስኩት ጠያቂና ተጠያቂ መሪ በወላይታ ውስጥ በማጣቱ ነው። ሌላ ምንም ነገር አይደለም። ስለዚህ አሁን የወላይታ ህዝብ ራስን በራስ የማስተዳደር ጥያቄ ሲጠይቅ አንደኛ ሰፊ ቤት ለመስራት ነው። ያ ማለት ምንድነው? እንደውም አይደለም ሰፊ ቤት ሲባል ምን ማለት ነው ብላችሁ መጠየቅ ትችላላችሁ። የወላይታ በቂ መሬት አለው። ያጣው ቤት ነው። አባት ነው ያጣው። አስተዳደር ነው ያጣው። ሊደርሺፕ ነው ያጣው እንጂ የመሬት ችግር የለም። አባቴ ቅድም እንዳልኩት የመሬት ችግር የለብንም። አባቴ ሰፊ መሬት አለው። ያጣው ምንድነው? ቤት ነው። ሰፊ ቤት መስራት ባለው መሬት ሰፊ ቤት መስራት ሰፊ አስተዳደር መስራት ነው ያጣውና ከዚህ የተነሳ አባቴ መጨረሻ ላይ የእውነት ነው ማለት ሐቁ ነው ማውራችሁና ምናልባት አድራሻ ሰጥቼው ሄዳችሁ አባቴን ኢንተርቪው ማድረግ ትችላላችሁ። እና ይሄ ነበር ምንድነው ለማለት ወላይታ አቃፊ እንደሆነች እናምናለን። ወላይታ የፍቅር አከባቢ እንደሆነች እንዳምናለን። ለምን እንደሆነች ሁሉም ሰው ሰይጣንም ሰውም የሚያውቀው ሐቅ ነው። ነገር ግን የወላይታ ልጆች ለምንድነው የወላይታ ህፃናት በአለም ደረጃ ነምበር 1 ደረጃ ያዘው ከአምስት ዓመት እስከ 15 ዓመት ልጅ ትምህርት ቤት መግባት ሲገባ ትምህርት መማር አልቻሉም፣ መኖር አልቻሉም። ከአከባቢ ተሰደው በገዛ አገራቸው ባይተዋር ሆኖ ቤት አጥተው አባት አጥተው አስተዳደር አጥተው መኖሪያ አጥተው መማሪያ አጥተው ማረፊያ አጥተው ሲሰደዱ እያየ ነው ያለ ነው። ስለዚህ ምናልባት ከወላይታ ውጪ ያላችሁ የወላይታ ታይምስ ሚዲያ ተከታታይ የሆናችሁ ሚስ አንደርስታንድ እንዳታረጉ ማለት ይሄ ጨንቆኝ አይደለም ማለት ሰው አንዳንድ ጊዜ ጌታችን ኢየሱስ ክርስቶስ በዚህ ምድር ላይ ያለ 33 ዓመት ሙሉ ብዙ መከራና ሲቃይ አይቷል። የአባቱን ፍቃድ ለመፈጸም ነው የመጣው። የታመመውን ለመፈወስ ነው የመጣው። የማየት የማይችሉትን አይናቸውን ለመክፈት ነው የመጣው። በኃጢአት ስራት ያሉትን ከኃጢአት ነፃ ለማውጣት ነው የመጣው። ነገር ግን መጨረሻ ላይ ወደ ወገኖቹ መጥቶ እነዛ ወገኖቹ ደግሞ መስቀል ላይ ሰቀሉት። መስቀል ላይ ተሰቀለ። ኢየሱስን አንደርስታንድ ሊያደርጉ አልቻሉም ፈጽሞ። ስለዚህ እኔ ብዙ ጊዜ ሚዲያ ላይ ሳወጣ ሰዎች ለምን እኔን አንደርስታንድ አያደርጉኝም ብዬ ተጨንቀ መልቅ አስበን መልቅ። አንዳንድ ሰዎች ሚዲያ ላይ ዲሳፖይንትድ ይሆናሉ። ብዙ ወላይታ ታጋዎች እኔ ለወላይታ ህዝብ እየታገልኩ ቢያንስ የወላይታ ህዝብ ሰፖርት አላደረገኝም አልጠየቀኝም እንዲህ አልሆነኝም። አባቴ እንደዚህ አይነት ነገር የለም። ወላይታ በውስጤ ነው ያለው። እኔ በወላይታ ውስጥ ነኝ ያለሁት። ለማንም ፈበር ብዬ የሚታገለው ትግል የለም። ለህልውናዬ ነው የሚታገለው። እኔ ሰብአዊ መብት ተሟጋች ብዬ ራስን ለዚህ ገድል ሲወጣ በማንም ውክልና አይደለም፣ ተወክለን አይደለም። እኛ የወላይታ ህዝብ በወላይታ ህዝብ ተወክለን ሳይሆን ራሳችን ወላይታ ስለሆነን እየሞተብን ያለው ህፃናት
በየመንገድ ዳር ወጥተው ጎዳና ላይ የወደቁ ሴት ልጆቻችን ቢያንስ ዛሬ ባንችል ነገ ባንችል ዛሬ 10 እና 20 አመት በኋላ እንዴት መሰብሰብ ይቻላል ለምለው አሁን ላይ ታርጌት ያደረግነው ምንድነው መሰላችሁ በመንገድ ላይ የወደቁ ልጆችን አይደለም አንዳንድ ልጆች ጎዳና ላይ ለወደቁት ያለቅሳሉ ኖ እኔ አላለቅስም እኔ አላለቅስም የወላይታ ህጻናት በመንገድ ላይ ወድቀዋል አገራቸው ላይ ባይተዋር ሆነዋል ስደተኛ ሆነዋል ሰብሳቢው አጥተዋል አባት አጥተዋል ጠያቂና ተጠያቂ መሪ አጥተዋል እሱ ለኔ አሁን ትልቁ ችግር አይደለም የኔ ትልቁ ችግር ለዚህ ያበቃቸው መከራ ለዚህ ያበቃቸው መሰረታዊ ምክንያት ምንድነው በሚለው ላይ ነው ትኩረቴ ለኔ ትግል አሁን ለትግለብ ለሙግተብ ዋና መሰረቱ እዚህ ጋር ነው ያለው ለዚህ ያበቃቸው ምንድነው እንግዲህ በእኛ ሳይንስ ኮዝ ኤንድ ኢፌክት የሚባል ነገር አለ በጣም መሰረታዊ ሳይንስ ነው ኮዝ ኤንድ ኢፌክት የሚባለው ነገር ኮዝ ማለት እንበልና አንድ ሰው በወባ በሽታ ኢትዮጵያ ላይ ኮመን ስለሆነ ነው ወባ የሚጠቀመው ሌሎችን አለ አይጠቀም ማለት ወባ ስለማያቅ ሰው ብዙ አሜሪካኖች ስለ ወባ በሽታ አያውቁም እኔ ባለውበት እኔ የሚሰራበት ሆስፒታል ላይ ዶክተሮችን ብጠይቃቸው ምንድነው ወባ ምንድነው ምን ምንድነው የሚያረጋው መድኃኒት አለው እንደ ይላሉ ምክንያቱም ታይፎይድ ወባ ጃርዲያ አሜባ እዚህ ሀገር የለም እዚህ ሀገር እንደዚህ አይነት ነገር ስለሌለ ኮሙኒኬብል ዲዚዝ የሚባሉት ስለሌሉ ብዙ ዶክተሮችም ነርሶችም አይዲያ የላቸው እኛ ነን የምንገረው ምክንያቱም እኔ ብዙ ጊዜ ታይፎይድ አሞኛል ብዙ ጊዜ ደግሞ ወባ አሞኛል ስለዚህ በደንብ ተጠቂ ስለሆንኩ አውቃለሁ ስለዚህ ከወባ መነሻ አድርገን ልነሳ ወባ በሽታ አምጪ የነበረው ሞስኪቶ ሳትሆን ፕላስሞዲየም ነው እኛ ኮማን ሊትራዲብ ምንድነው ባለው ይሄ ምናውቀው ወባ ትንኛ ስለነከሰች ወባ ያመመን ይመስልናል ኖ አንዳንድ ወባ ትንኞች ፕላስሞዲየም በውስጣቸው የሌላቸው ከሆኑ አንተን ባይት ቢያረጉም ምንም ወባ አያመጡብህም ስለዚህ ለወባ በሽታ ዋናውና ኮዝ የሆነው ፕላስሞዲየም ፕላስሞዲየም የሚባለው ፕሮቶዞዋ ደግሞ እንዲራባ ያደረገው አከባቢያችን ያለው ቆሻሻ ውሃ ነው ስለዚህ አንተ በደንብ የምታውቅ ከሆነ ስለ ወባ በደንብ አይደው ካለ ትኩረት የምታደርገው በኩሬውና በፕላስሞዲየም ላይ ነው ፕላስሞዲየም እንዳይራባ ምን ማድረግ አለብህ ኩሬውን ማጥፋት ይሄ ቆሻሻ ኩሬውን ከአከባቢ እንዲጠፋ ማድረግ አለብህ ቆሻሻ ኩሬው እስካለ ድረስ ፕላስሞዲየም እዛው ይራባል ፕላስሞዲየም እስካለ ድረስ ማላሪያው እዛ አከባቢ ማንዶ ይሄ ማላሪያ ምንድነው ባለው ሞስኪቶ አብ ያድጋል ይራባል እዛው አከባቢ ይገኛል ስለዚህ ሞስኪቶ እስካለ ድረስ በወባ በሽታ ትጠቃለ ስለዚህ አሁን ኢፌክት የሚባለው ነገር ምንድነው ኢፌክት የሚባለው ነገር ትኩሳት ራስ ምታት ሎስ ኦፍ አፔታይት ወለዚያም መንቀጥቀጥ እንደዚህ አይነት ነገሮች በሙሉ ኢፌክት ናቸው አሁን የወላይታ ላይ ወደ ዋናው ፖይንት ጋር ልምጣ ወላይታ ላይ ያለው ኢፌክቱ ይታያል ኢፌክቱ ላይ ብዙ ጊዜ ፎከስ የሚያደርጉ ሰዎች ለውጥ ሊታመጡ አትችሉ ኢፌክቱ ላይ ሰዎች ተፈናቀሉ እሺ ኢፌክት ነው ይሄ ኖ ሰዎች መፈናቀሉ ላይ አይደለም ትኩረት የምታደርገው እንዲፈናቀሉ ያደረገው ዋናኛው ምክንያት ምንድነው የወላይታ ህጻናት መንገድ ዳር ላይ ወጥቶ መበተናቸው ሳይሆን ማየት እኔ የሚፈልገው እንዲበተኑ ያደረገው ምክንያት ምንድነው? ስለዚህ ዋናው ኮዝ ላይ ነው ትኩረት የምናደርገው። ስለዚህ እኛ ሰብአዊ መብት ተሟጋች የሆንን ወላይታ ራስን በራስ የማስተዳደር ጥያቄ የጠየቅንበት ትልቁ ምክንያት ኮዙ ህጻናቶች የተበተኑት ሴት ልጆቻችን መንገድ ዳር ላይ የቀሩት
ተጠያቂ ያጣ ነው ተጠያቂ ያጣንበት ትልቁ ምክንያት ለወላይታ ተወካይ አለመኖሩ ነው። ለምሳሌ ከተለያየ ኢትዮጵያ ክፍል ውስጥ የወላይታ ተወላጅ የነበሩ የተባሉት ተፈናቅለው ማንንም ጠያቂ አልነበረ ካሳ አልተከፈለላቸው። ወላይታ ላይ ባለፈው 3 አመት በፊት 38 ህጻናት ነፍሰ ጡር እናት ተገለው ካሳ አልተከፈለላቸው ጠያቂም ተጠያቂ መሪም አልነበረ። ይሄንን ስታፕ ለማድረግ ነገ 380 ህጻናት ስለመሞቱ አይደለም ያሳስበኝ፣ መቆሚያውን መፍጠር ወይንም በእንግሊዘኛ ቋንቋ ላስቲንግ ሶሉሽን ብለው ይጠሩታል። ላስቲንግ ሶሉሽን እንዴት ነው መፍጠር የሚቻለው ነው። አንደኛውና ሙሉ መፍትሄ ባይሰጥ አሁን ያለውን የወላይታን ችግር ከ160%ቱን በእኛ አጥናት ሶልቭ ማድረግ የሚቻለው ወላይታ ራሱን በራሱ ሲያስተዳድር ብቻ ነው። ስለዚህ ምናልባት ከወላይታ ውጪ ያላችሁ አንዳንድ ሰዎች ሚስ አንድ አንደርስታንድ አድርጋችሁ ራሳችሁን አታስጨንቁ። እኛ አቋም አለን፣ እኛ አላማ አለን፣ እኛ ፊታዊ ሰዎች ነን፣ እኛ ጋር የሰውነት ሽታ ያለን ሰዎች ነን። እኛ ብሔር ተኮር አድርገን የምናደርገው ትግል የለም። በዓለም ላይ ማንኛውም ህዝብ ለወላይታ ጠላት ነው ብለን የምንፈርጀው ህዝብ የለንም። እኛ እየጠየቅን ያለነው የፕሮቴክሽን ጉዳይ ነው፣ የሴኩሪቲ ጉዳይ ነው። እኛ እየጠየቅን ያለነው ኢኮኖሚካል ሴኩሪቲ ወይንም ኢኮኖሚካል ፍሪደም ጉዳይ ነው። እኛ እየታገልን ያለነው መሰረታዊ የወላይታን ችግር ሶልቭ አድርገን ወላይታ ላይ እየተበተነ ያለውን ህጻናትን how can we protect የምለው ላይ ነው። ከዚህ ውጪ ምናልባት ሚስ አንደርስታንድ የምታደርጉ ሰዎች ራሳችሁን አታስጨንቁ ለማለት ፈልጌ ነው። ወደ ዋናው ፖይንቴ ጋር ልመለስ። አሁን ሰሞኑ ወላይታ ላይ እየተደረገ ያለው ይሄ ሲዶ ሪፈረንደም ብለን ምንጠራው፣ ሲዶ ሪፈረንደም ማለት የውሸት ሪፈረንደም ማለት ነው። ሐሰተኛ ወይንም ኢህገ መንግስታዊ ኢሰባዊ ሞራልም አክሰፕታብል ያልሆነ ምርጫ በወላይታ ላይ እየተደረገ ነው ያለው። ባለፈው በግልጽ በወላይታ ታይምስ ላይ ይሄን ጉዳይ አንስቼ አውርቼ ነበር። ለምርጫ ቦርድም እንዲደርስ መልእክቱን አስተላልፌያለሁ። አንዳንድ ሚዲያዎች አራግበዋል፣ በጣም እናመሰግናለን። ለፌዴሬሽን ምክር ቤትም መልእክቱን እንዲደርስ አድርገናል። ለአገሩ ጠቅላይ ሚኒስትር ለአብይ አህመድም መልእክቱን እንዲደርስ አድርገናል። ጆሮ ያላቸው የማይሰሙ፣ አይን ያላቸው የማያዩ፣ አፍ ያላቸው የማያወሩ፣ ጭንቅላት ያላቸው የማያስቡ የወላይታ አመራሮችም ቢያንስ ድምፅን ከፍ አድርጌ የሚጮኸው እነሱ እንዲሰሙ ነው። ከፍ አድርጌ ማወራው እንደዚህ ያበድ ነው። አይናቸው እያየ ማየት አቃታቸው፣ ጆሮአቸው እየሰማ መስማት አቃታቸው። ጭንቅላት ያላቸው ተምረው ተመራምረው ሳይንስ ያወቁ የህዝባችንን ቁስል መረዳት አልቻሉ። እነሱም እንዲሰሙ መልእክተን አስተላልፈዋል። ብዙ ጊዜ ሳወራ እኔ ብዬ ነው ማወራው፣ ምክንያቱም ሪስፖንሲቢሊቲውን ወስጄ ነው ማወራው። እውነቱን ነው የምናወራው። እኛ ለወላይታ ህዝብ በምናደርገው ትግል ጊዜያችንን፣ ገንዘባችንን፣ ድምጻችንን ከበሰባ
ከልባችን ጋር ያለውን ፍቅሩን ሁሉም ወስት ያረግን ነው ወደዛ ያወጣን ነው እንጂ ወደዚህ የተቀበልን አይደለም ይሄንን የኢትዮጵያ መንግስትም ሆነ የመንግስት ተጠሪነን ብለው ራሳቸውን የሚጠሩ አካላት እንዲሰሙልኝ በዚህ ሚዲያ ላይ በደንብ ጮካ አድርገ ለማውራት ሞክሬያለሁ አንዳንድ ጊዜ ውሸትን ጀርባ ላይ ያዘሉ ሰዎች በአፋቸው እውነትን ያወሩ በጀርባቸው ያለውን ውሸት የሚተገብሩ አሉ። እኛ እንደነሱ አልተፈጠረንም። እኔ በግሌ የሶስት ልጆች አባት ነኝ። በጣም ወዳቸው ለደቂቃ እነሱን ከፊታቸው አይነን ዞር ማድረግ የማልችላቸው ሶስት ልጆች አሉ። ያንዲት ሚስት ባል ነኝ። ቤተ ውስጥ ቢያንስ አሁን ላይ እስከ 7 አባወራ አለ። ጥገኛ ሆኜ መላቀም ለወደፊትም እግዚአብሔር ይጃሎንም ጥገኛ አይደለሁ። ሰርቼ ነው ማኖረው። ስራ ፈቶች አይደለንም ስራ አጥቶችም አይደለንም። ነገር ግን በዚህ ምድር እስካለን ድረስ ከራሳችን አልፈን ለሌሎች መኖር የኢየሱሳዊ ባህሪ ስለሆነ ነው። እኛ ያገኘውት ከወላይታ ህዝብ ሳይሆን ከኢየሱስ ክርስቶስ ነው። ባለፈው እንደነገርኩት አሁንም ማምነውና አስረግጬም እንነግረው ነብዩ ሙሴም ቢሆን ጌታችን ኢየሱስ ክርስቶስም ቢሆን ሰባዊ ተሟጋች መብት ተሟጋች እንደሆኑ የማምነው ነው ማለት እናንተን እመኑኝ እመኑኝ ያልኩ አይደለም። እዚህ ያሉት ያላችሁ ተከታዮችም ሆነ ተከታይ ያልሆናችሁ ይሄ ቪዲዮ ሼር ሲደረግ እርግጠኛ ነኝ በሚቀጥለው 3 ቀናት ውስጥ 20 30 ሺህ ሰዎች እንደሚያደርግ አቃለሁ። ከሰማይ ሰማያት ያንን ብርቅ ምቹ ቦታ ጥሎ ወደ ምድር መጥቶ ኢየሱስ ክርስቶስ ቦታ ሳያጣ ግን በረት ላይ ተወልዶ በግብጽ ሀገር ላይ ስደተኛ ሆኖ በአህያ ላይ ተቀምጦ በስተመጨረሻ ላይ መስቀል ላይ ተሰቅሎ ይሄ ሁሉ ዋጋ ሲከፍል ለኔ ብሎ ነው። ምን ማለት ነው በሌላ ቋንቋ? ሰባዊ መብት ተሟጋች። እስራኤላውያን በግብጽ ሀገር ሳይከፈልላቸው ኢኮኖሚካል ፍሪደም ሳያገኙ ሪሊጂየስ ፍሪደም ሳያገኙ ፖለቲካል ፍሪደም ሳያገኙ ሊደርሺፕ ፍሪደም ሳያገኙ የመኖር መብታቸው ተገፎ እየተሰቃዩ ባሉበት ጊዜ ነው አብ ወልድ መንፈስ ቅዱስ ተመካክሮ ለዚህ መፍትሄ ሊሆን የሚችለው ልጅ ኢየሱስ ክርስቶስ ወደ ምድር እንዲመጣ መምጣት ነው ብሎ የወሰነው። ሰባዊ መብት ጥሰት ስለተፈጸመ ነው እንጂ እስራኤላውያንን ገነት ለማስገባት አይደለም። ይሄንን ብዙ መጽሐፍ ቅዱስ የማያነብ ህዝብ ያለበት ኢትዮጵያ መሰለች ሀገር ላይ ማውራቱ ትንሽ ያስወቅሳል አቃለሁ። ምክንያቱም መጽሐፍ ቅዱስ አንባቢ ሰው የለም። ከቄሶችና ከፓስተሮች ከነቢያት ሰምተን እነሱ የሚሉትን ብቻ ነው እንጂ አንብበን የተረዳነው ነገር የለም። ሙሴን ያንገበገበው የቆጨው የተበሳጨው ከንጉስ ቤት ለልጅ ልጅ ከመባል ከወገኔ ጋራ ምክራን ይቀበላለሁ እንድል ያደረገው እስራኤላውያንን ገነት ስለማስገባት ጉዳይ ሳይሆን ወደ ከነዓን ለማስገባት ነው። እኛውን የምንታገለው ለዚህ ነው። ከዚህ ውጪ ሌላ ነገር የለም። ስለዚህ ከአማራ ውስጥ ከኦሮሞ ውስጥ ከትግራይ ውስጥ ከሲዳማ ውስጥ ከካምባታ ውስጥ ከሁሉም ኢትዮጵያ ውስጥ ካሉ ብሔር ብሔረሰቦች ሐቀኛ የሆኑ ነጋዴ ያልሆኑ እውነተኛ ለወገኖቻቸው ለብሔሮቻቸው የሚቆረቁሩ እውነተኛ ተቆርቋሪዎች ጋር አብረን ቆመን በየቦታ የምፈጸሙ የሰብአዊ መብት ጥሰቶችን አብረን ለማስቆም የማንታገልበት ምንም ምክንያት የለም።
ስለዚህ የወላይታ ህዝብ አሁን ላይ ራስን በራስ የማስተዳደር ጥያቄ ወላይታ ብሔራዊ ክልላዊ መንግስት የምለው ጥያቄ ጠይቋል። ዛሬ 4 አመት በፊት 1.5 ሚሊዮን ህዝብ ጠይቋል። መቼም ይሄ አሁን ሚዲያ ላይ የሚያወራው አይዛክ ፍረንጅ የሚባለው ሰው አይ ጤናማ አይደለም ልትሉ ትችላላችሁ። ብዙ ሰዎች እንደምለው ማለት ነው። በተለይ ወላይታ ካድሮች ሰሞኑ ያሉኝ ያሉት እንደዛ ነው። ሁለተኛው ደግሞ አይ ስራ የለውም ልትሉ ትችላላችሁ። እንደው በቃ አለ አይደለ ከሽቶ በላይ በጣም ደስ የሚል ስራ ነው ያለኝ። በጣም ደስ የሚል ሽታ ያለው ማለት ነውና ማከብሮ ስራ ማለት ነው አለኝ። ከዛ ውጪ ደግሞ ስራጥም ስራፈትም አይደለም። ነገር ግን እያልን ያለነው ምንድነው ወላይታ ላይ አሁን እየተደረገ ያለው እኛ ህዝቡ ወጥቶ የጠየቀውን ጥያቄ እነን ግለሰብን እንደፈለገ ጠቅላይ ሚኒስትሩም ሌላውም ሰው ጃጅ ሊያረግ ይችላል። ግን ይሄ የሚያክል ሙሉ ህዝብ ወጥቶ የጠየቀውን ጥያቄ ለመደፍጠት መሞከር መጀመሪያው ወንጀል ነው። ነገር ግን ወንጀል የሚከበርበት አገር ላይ ስላለን ምንም ልናረጋው አንችልም። አይ እኔ የለውበትም የለውበትም ግን ኢትዮጵያ ውስጥ ወንጀሎች የሚከበርበት አገር መብቱን የሚከራከር የሚታሰርበት አገር ላይ ነው ያለው። ስለዚህ አንደኛ ምርጫ ቦርድም ሆነ ፌዴሬሽን ምክር ቤት የወላይታም ሆነ አሁን የፈረሰው ክልል ላይ ያሉ ምክር ቤት አባላት የወላይታ ተወካይ ነኝ የሚሉ የአገሩ መንግስትም በወላይታ ላይ የፈጸመው ክህደት ንሳ ጠይቆ የህዝባችን ድምጽ እንዲሰማ እንፈልጋለን። አግባብ አይደለም። አግባብ አይደለም። የህግ አስፈጻሚዎች ለህገ መንግስቱ ክብር ማይሰጡ ከሆነ የቀበሌ ሊቀመንበርና የአከባቢው ሚሊሻ ህግን ያስከብራል ብሎ ማመን መጠበቅ ዘበት ነው። ወላይታ ላይ አሁን ባለፈው እንደነገርኳችሁ አብይ አህመድ የማያውቀው ፌዴሬሽን ምክር ቤት የማያውቀው የአገሩ መንግስት የማያውቀው ለየት ያለ እንደፈለገ የሚፈርድ ዳኛ አለ፣ አቃቤ ህግ አለ፣ ፖሊስ አለ፣ የቀበሌ ሊቀመንበር አለ። አንድ መስመር በፌስቡክ ላይ ስለጻፍክ ብቻ ጊዜው አስሮ በ20ና በ30 ሺህ ብር ዋስ የሚፈታ ዳኛ አለ። ኢሞራል የሆኑ ዳኞች የተማሩትን ሳይንስ ቢያንስ የማያከብሩ ለእንጀራቸውና ለወዳቸው ለአንጀታቸውና ለመኖር ብቻ የተማሩ ሰዎች አሉ። ይሄ በየአከባቢ ነው ያለው። በየአከባቢ አለ። ትግራይ ውስጥም ብትሄዱ አለ፣ ኦሮሞ ውስጥ ብትሄዱም አለ። ነገር ግን ወላይታን ልዩ የሚያደርገው ኦሬዲ ተጠቂ የሆነ ቡልነረብል ናሽናል ደረጃ ቡልነረብል የሆነ ህዝብ ላይ እንደገና ኢንተርናልና ኤክስተርናል ሲጨመር ምን ያክል ዲዛስተር እንደሆነ እንድታስቡ ፈልጌ ነው። ስለዚህ የአገር ህግ አስፈጻሚ አካላት የፌዴሬሽን ምክር ቤት፣ የአገር ጠቅላይ ሚኒስትር፣ ምርጫ ቦርድ ህገ መንግስቱን የማስከበር ኃላፊነታቸውን በትክክል ስላልተወጡ ህዝባችን የጠየቀውን ህጋዊ ጥያቄ፣ ህገ መንግስታዊ ጥያቄ፣ ታሪካዊ ጥያቄ በመደፍጠጥ ኢ ህገ መንግስታዊ ኢ ሰብአዊ የሆነ ሲዩዶ ሪፈረንደም ወላይታ ላይ እንዲደረግ 500 ሚሊዮን ብር ባጀት ተመድቦ ወንጀል ለመስራት ከዚህ የተነሳ የቀበሌ ሊቀመንበር እንደፈለገ የማይጨማለግበት ክፍተቱን የሰጠው ምርጫ ቦርድ ነዋ። ክፍተቱን የሰጠው ህግ አስፈጻሚው ዋና አካል ነዋ። ከምንጩ የተበላሸ እስከ መጨረሻ የማይበላሽበት ምክንያት ምንድን ነው? ምርጫ ቦርዱ አሁን በክንዶ ዲዳዬ በወላይታ ውስጥ በክንዶ ዲዳዬ ይሄ ተስፋዬ ይገዙ የተወለደበት አካባቢ ማለት ነው። ለተስፋዬ ክብር የሚደረግ ምርጫ ባለፈው ተናግሬ ነበር። ይሄን ሀቅ የሆነ ሀቅ ነው ማውራጅ
በበሎሶ ሶሬ ላይ ለተክለ ወልዳ ድናፉ ክብር የሚደረግ ምርጫ፣ ለኃይለ ማርያም ደሳለኝ ክብር የሚደረግ ምርጫ፣ ለናስራት ጤራ ክብር የሚደረግ፣ ለሃለና ኃይለ ብርሃን ዜማ የሚደረግ ክብር፣ በቁጥር 20 የማይሞሉ የወላይታ ካድሬዎችን ለነሱ ክብር የሚደረግ በአማች በመናምን በዝምድና የተጠላለፈ በሃይማኖት መላውን አስራ ምናምን ወላይታን ዝብ አሜሪካ ነገር የተወለዱ ልጆችንም ጭምር ያስጨነቁ ያሉ በቁጥር 20 የማይሞሉ ሰዎች ክብር የሚደረግ ምርጫ ቦርዱም ለነሱ ክብር የሰጠው ምርጫ የውሸት ምርጫ በመሆኑ አከባቢ ላይ ያለው ሚሊሻ አከባቢ ላይ ያለው ሊቀመንበር አከባቢ ላይ ያለው የቡድን መሪ አከባቢ ላይ ያለው ታጣቂ እንደፈለገ የማያደርግበት ምን ምክንያት አለ? ምርጫ ቦርዱ ምርጫውን በሁለት አቀጠናዎች ላይ ካንስል አድርጓል። እኛ የምናወራውን ምርጫ ቦርዱ መቼስ እያየ ነው ማለት ነው። የውሸት እንዳይባል ማለት ነው። ምርጫ ቦርዱ ራሱ ማረጋገጫ ሰጥቷል። እኛ ደግሞ አይደለም ውሸትን ለማውራት እውነትን ለማውራት ራሱ ጊዜ አጣን። አይደለም እኛ ህዝብን ሰላም እንትን የሚያረግ ነገር ቀርቶ እውነትን እንኳን ለማውራት ጊዜ ያጣን ሰዎች ነን። እውነትን ይብል ለማውራት ጊዜ ያጣን ሰዎች ነን። ከጠቅላይ ሚኒስትር አብይ አህመድ በላይ ቢዚ ነኝ እኔ። ይሄን ምናልባት የሆነ ጊዜ ላይ ከሱ ጋር በደንብ ሲግባባ አሜሪካን ሲመጣ ምናልባት እንትን ላደርገው ይችላል። አብይ አህመድ እኮ ሚኒስትሮች አሉትና በቃ እከለ አንተ ዱ ዲስ ዱ ዳት ያብይ ትክክለኛው ስራ ይሄ ነው። ቢግን አገሪቷ በራሷ በሚትመረው በዴሊጌሽን ሳይሆን በዲማንዲንግ ስለሆነ ባለፈው ጠቅሻለሁ ይሄን ነገር አሁን ማውራት አልፈልግም። በዴሊጌሽን ሳይሆን በዲማንዲንግ ነው። ዴሊጌሽን የሚባለው ነገር እያንዳንዱ ሚኒስትሮች የራሳቸው ስራ በትክክል እንዲሰሩ ኦቶራይዝ ማድረግ ማለት ነው። አሁን ግን እነሱ ኦቶራይዝ አልሆኑም። አብይ አህመድን ነው የሚጠብቁት። ከዚህ የተነሳ በየቦታ ያሉ ሚኒስትሮች ሽባ ሆኖ ቢሮ ላይ ቁጭ ብሎ ከመፈረም ውጪ ሌላ ምንም ስልጣን የላቸው። ይሄ በአገሪቱ ውስጥ በነገራችን ላይ ከአጼዎች ጀምሮ ኖርማላይዝ እየሆነ የመጣ ታሪክ ነው። አሁን አብይ አህመድ የፈጠረው ነገር አይደለም። እሱ ብቻ አይደለም፣ የቀበሌ ሊቀመንበር ትልቅ ፓወር አለው። ማድረግ የምችለው ነገር ትክክለኛው ነገር ማድረግ የምችልበት ዴሊጌሽን ሳይሆን ከአራት ክሎ የመጣውን ምንም ይሁን ምንም ህዝቡን ቀጥቅጦም በጥፊ ብሎም የማስደረግ ይሄ ዲማንዲንግ ነው የሚባለው። ኢትዮጵያ ውስጥ ዴሊጌሽን የለም። አሜሪካ ነገር ለምሳሌ በሜሪላንድ በቨርጂኒያ ሙሉ የስቴት ጋቨርነር ሙሉ ዴሊጌሽን ስላለው ህዝብን ፕሮቴክት የማድረግ ሴኩር የማድረግ ከፌደራል መንግስት ቀጥሎ ሙሉ ስልጣን ያለው ሙሉ ስልጣን። ዲሞክራቲክ ሀገር ላይ ይሄ ይሆናል። በኢትዮጵያ ላይ ዲሞክራሲ ይመጣል ብዬ ብዙ ተስፋ አድርገን ስለማላቅ እሱ ብዙ እንትን አይለኝ። አሁን ግን የመኖር አለመኖር ችግሩ ነው በጣም አሳሳቢ የሆነው። ስለዚህ ከዚህ የተነሳ ከላይ የመጣውን ብቻ የማስፈጸም በክልል ላይ ያለው በዞን ላይ ያለው አክሊሉንም ጨምሮ ሌሎቹንም በቃ ምን አለ አራት ክሎ ምን አለ ነው ልክ እግዚአብሔር ምን አለ ከማለትም አልፎ አራት ክሎ ምን አለ ህዝቡ ምን አለ ከማለት አራት ክሎ ምን አለ። ከዚህ የተነሳ አቢ ማለት ጊዜ አቶም ይሁን ረስቶም ይሁን ያላለው ነገር በቃ ይቀራል ማለት ነው። መቼስ አብይ አህመድ የኢትዮጵያ መሪ ነው፣ የወላይታ አይደለም። ስለዚህ ወላይታ ህዝብ አብይ አህመድን እየጠበቀ አፉን ከፍቶ ምንውን ካለ እንደዛ አይነት ህዝብ ወላይታ ውስጥ አይኖርም፣ የለምም፣ ለወደፊትም አይኖርም። ምክንያቱም አብይ አህመድ 83 ብሔር ብሔረሰቦች መሪ ነው እንጂ የወላይታ መሪ አይደለም። ከዚህ የተነሳ የወላይታ ህዝብ የወላይታ ብሔራዊ ክልላዊ መንግስት ጥያቄን አክሊሉን ለማን ከመጠየቅ ፈንታ ተስፋ ይገዙን ከመጠየቅ ፈንታ አስራት ጤራን ኃይለ ብርሃን ዜማን ኃይለ ማርያም ደሳለኝ ስልጣን ላይ የለም ብላችሁ ልታሳምኑ የምትሞክሩ ሰዎች በዚህ ጉዳይ ላይ ነምበር 1 ሊድ ያደረገ ያለው እሱ ነው። ተክለ ወልዳ አድናፉን ከመጠየቅ ፋንታ አብይ አህመድ ስለናንተ አስቦ ጥያቄያችሁን ይመልሳል ብላችሁ የምታስቡ ከሆነ አብይ አህመድ መንፈስ አይደለም እኮ ሰው ነው። አብይ አህመድ ገብርኤል ሚካኤል አይደለም ሰው ነው። ህዝቤ ሆይ ባለፈው ብያለሁ በጣም የማከብረው የምወደው ነፍሰን እየሰጠው ያለሁት ጊዜን እየሰጠው ያለሁት ህዝብ እንዲሰማኝ የሚፈልገው
እራሳቸውን ተወካይ ነኝ ብሎ ሳይወክሉ ልጆቻቸውና ሚስቶቻቸውን ቤተሰቦቻቸውን ብቻ የሚወክሉ የወላይታ አመራሮች እነዚህ ናቸው ጥያቄህን ያዙት አብይ አህመድማ እንዴት ነው አብይ አህመድ ሁሉ ነገር የሚያስበው እንዴ ፈጣሪ አይደለም እኮ አብይ አህመድ አብይ አህመድ ይሄን ያክል ስልጣን መስጠት ራሱ ነውር ነው የወላይታ ጉዳይም የሲዳማ ጉዳይም የአፋርም ጉዳይ የጎጃምም ጉዳይ የጎንደርም ጉዳይ የዳሞት ጋለም ጉዳይ እንዴ የቦሎሶረም ጉዳይ የኪንዶ ዲዳይም ጉዳይ የሁምቦም ጉዳይ ደም ምንድነው የምታወሩት ነውር አይደለ እንዴ አብይ አህመድ እውነትም ባለፈው እንዳለው እሱ የሰፈር ሚሊሻ ወይንም ታጣቂ አይደለም ወላይታን እውነትም የወላይታ ታጋዮችን ላለፉት አራት ዓመታት እያሰረና እያሳሰረ የነበረው አብይ አህመድ ነው የወላይታ አመራሮች አይ እኛ አይደለንም ጥያቄያችሁን የከለከለው ኢንዱስትሪ የከለከለው ወላይታ ራስን በራስ የማስተዳደር ጥያቄ የከለከለው አብይ አህመድ ነው የምሉ ከሆነ ስልጣናቸውን ይልቀቋ ስልጣናቸውን አስለቅቁ ህዝቡ ማስለቀቅ ምርጫ የሚባል ነገር በወላይታ ላይ ህገወጥ ምርጫ በወላይታ ላይ እንዲደረግ የወላይታ ህዝብ በጣም ህግ አክባሪ ነው ህግ ማስከበር ህዝቡ ራሱ እኮ ነው አስከባሪም አክባሪም በለለበት መሪ በለለበት አገር ላይ ዛላለፉት አምስት ዓመታት ለራሱ እየሞተ ማንንም ሳይገድል ለራሱ እየተጨቆነ በማንንም ላይ ጫና ሳይፈጠር ልጆቹን ያጣ የማንንም ልጅ እየተበቀ የኖረ ህዝብ ነው ስለዚህ የወላይታ ህዝብ ሆይ ህገወጥ የሆነው ምርጫ በወላይታ ላይ እንዳይደረግ የማድረግ ሙሉ ስልጣን ለወላይታ ህዝብ ነው ያለው ምርጫ ቦርዱ የት ነው ያለው አዲስ አበባ ላይ ቁጭ ብሎ ወላይታ ላይ አሁን ቀደም እንዳልኩት በዳሞት ፉላሳ ላይ በዳሞት ወይዴ ይሄ ወደ እያንዳንዱ ቀበሌ ላይ ሄዶ ምርጫ ቦርድ ላንተ ይጠብቃል ኖ ይሄን ማድረግ የሚችለው ህዝቡ ነው ምርጫ ቦርዱ አይሰማንም ህዝቡን የሚልከው ሆነ ይሄ ሌላ ነገር ነው ይሄ በጣም አደገኛ ነገር ይሄ ምርጫ ቦርዱ ህዝብን አይሰማም ፌዴሬሽን ምክበት ህዝብን አይሰማም እነዚህ አሁን ያሉ በቃ መኪናቸውን ቤታቸውን ወንበራቸውን ላለማጣት ተግተው በአብይ አህመድ ስር ቁጭ ብለው ልክ ማርያምና ማርታ ማርያም በኢየሱስ ስር ቁጭ ብላ ከእግዚአብሔር ቃል ከኢየሱስ ቃሉ እየሰማች እንደነበረች ልክ በቃ አይደለም አብይ አህመድ ሲጠራ የሚጠሩ ሲጠሩ እየመጡ ወደ አብይ አህመድ እየመጡ በአብይ አህመድ ስር ቁጭ ብሎ ምን አለ አብይ አህመድ ዛሬ ምን አለ አብይ ባላ ካላለሳ በቃ አብይ አህመድ ምንም ካላለሳ የህዝብ ተወካይ የሆናችሁት እናንተ ናችሁ ወይስ አብይ አህመድ ነው የተወከላችሁት ወይ ልጆቻችሁን ለማሳደግ ነው ወይስ የወላይታ ህዝብ ድምጽ ለመሆን ነው እነንም ስሙ እንጂ እኔም እኮ ወላይታ ነኝ ለምን ይጮሃል ይሄ ልጅ ችግሩስ ምንድን ነው ብላችሁ ጠይቁ እንጂ ሃ ምን ከእናንተ ስልጣን የሚፈልግ መሰላችሁ እንዴ ሲጀመር ዘር መንዘር ከዚህ በኋላ ሄዶ ወላይታ ላይ ቀርቶ የትም ሌላ ሀገር ላይ አይኖርም ልጆቼ አሜሪካዊ ናቸው አይኖርም እኔ የምጮኸው ወላይታ ላይ የሚኖር ወጣት ልጅ ህፃን ልጅ ለምን ይበተናል ነው ጭንቀቴ እንጂ አሁን የልጆቼ ጉዳይ አሳስቦኝ አይደለም በዚህ ሰዓት ባይሆን እኔ አንድና ሁለት ሰዓት ቢሰራ ነው ለልጆቼ ጠቃሚ የሚሆነው እንጂ በመጮሄ ምንድነው ማገኘው ስሙኝ እንጂ ለምንድነው ይሄ ልጅ የሚታመመው ብላችሁ ጠይቁኝ እንጂ እናንተን የወለደችው የወላይታ እናት ናት እኔም የወለደችኝ ለምንድነው እናቶቻችን የሚያለቅሱት ለምንድነው ልጆቻቸውን ማሳደግ ያቃታቸው ለምንድነው ልጆቻቸውን በየሞዳ በትነው በየቤታቸው ያለቀሱ ያሉት ልጅ እናት አለው እኮ ይሄ ሁሉ በየመንገድ ላይ የሚታዩት ህፃን ልጅ እኮ እናት አለው እኮ መቼስ በአየር ላይ ተወለደ አይደለም መቼስ በወላይታ ውስጥ ዲቃላ ልጅ የለም ይሄ ዲቃላ ልጅ ሌላ አካባቢ ካለ እንጂ ወላይታ ውስጥ በዲቃላ የሚወለድ በጣም የለም እኔ እርግጠኛ ነኝ የምነግረው 99% የወላይታ ልጅ እናትና አባት ያለው ነው አቅማቶ ነው የተሰደደው ልክ አጋር ልጇን ለማሳደግ በበረሃ ላይ
ውሃ ሲጣጣ የልጅን ጩኸት ከመስማት ብላ ዞር እንዳለችው የወላይታ እናት የልጆቻቸው ሲቃይ ከማለት ብሎ አይናቸውን ዞር አድርገዋል እንጂ ቆይ ያለቀሱ ነው በየቤታቸው ለምን ዋይ የወላይታ ራስን በራስ ማስተዳደር ጥያቄ ሲንጠይቅ ለነዚህ እናቶች ኢምባቸው እንዲቆም ነው ምን ታገለው ለዚህ ነው እናንተን የወከለው ደይደን ነው እንጂ የወላይታ ህዝብ አይደለም የወላይታ ህዝብ ተወክላችሁ ማታውቁ እናንተን የወከለው አብይ አህመድ ከሆነ እንጂ የወላይታ ህዝብ የት ያቃጫል ኢቭን ዳጋቶኩም በእንም ቢሆንኮ የወላይታ ህዝብ አይደለም የመረጠው አጋጣሚ ሆኖ በድንገት ዳጋቶ ተፈጠረ እንጂ በድንገት አንዳንድ ጊዜ ሚራክል የሚባል ነገር አለ ስለ ሚራክል መልስ ከኢትዮጵያዊ በላይ ስለ ሚራክል የሚያቀ የለም አሜሪካኖች በሚራክል አያምኑ አሜሪካኖች ሰርቶ በማገኘት በቃ አለ አይደለም እግዚአብሔር አብ ወልድ መንፈስ ቅዱስ አንድ አምላክ በራሱ አምሳል ፈጥሮኛልና ሰርቼ አገኛለሁ ብሎ አይምሯቸውን ጭንቅላታቸውን ተጠቅሞ ነው እንጂ በሚራክል እንትን አይለው ግን ኢትዮጵያ ውስጥ ያው ሚራክል ብዙ ሚራክል አደርጋለሁ ምሉም አሉ በሚራክል የሚያምንም አለ እና እንደዚሁ ዳጋቶ ኩምቤ በሚራክል የተፈጠረ ነው እንጂ ኮ የሾመውኮ ደይደን ነው የሾመውኮ ብልጽግና ነው የሾመውኮ አሁን ያሉ አክበይ ወትዳ ያሉ ሰዎች ናቸው መቼ ተወከላችሁ መቼ ማን ነው የወከላችሁ መፈጠራችሁ ነው ወላይታ ህዝብ ያቃል በወላይታ ህዝብ ተመርጣችሁ ነው የህዝብ ተወካዮች ምክር ቤት የገባችሁት ለዚህም ከሆነ የወላይታ ህዝብ አባት ያጣው ቅድም ያልኩት ይሄ ነው የወላይታ ህዝብ ራስን በራስ ማስተዳደር ጥያቄ ሲጠይቅ ሁለት ነገር መሰረታዊ ነገር አንደኛ ሰፊ ቤት ሰርቶ ልጆቹ እንዳይበተኑ ለማድረግ ነው ሁለተኛ እንግዳ ለመቀበል ነው እንግዳ ለመቀበል አግሚ ያለው ሰው እንግዳ እንዴት ይቀበላል ወላይታ አቃፊ ነው አቃፊ ይላሉ አንዳንድ ሰዎች መንፈሳዊ የሚመስሉ አሉ አይደለ ይሄ የዋነትም አይደለም ጅልነት ነው የሰው ልጅ ሆኖ በየተኛው አሜሪካ ለምሳሌ አቃፊ ስለሆነ ነው ወደዚህ መተን እንኛ የኖርን ያለ ነው ወላይታን ልዩ አቃፊ የሚያደርግ ምንም አይነት ተረትም የለም ታሪክም የለም አሜሪካ አቃፊ ስለሆነች ያው ብዙ ኢትዮጵያውያኖች አሜሪካ ነገር መጥተው እንደፈለጉ እንደኔ መቸስ እኔ አልኮል አልጠጣም እንጂ በቃ መንገድ ላይ አልኮል ይዘውኮ እየጨበሰ ያለውኮ አለኮ አሜሪካ ነገር አዲስ አበባ ላይ ቢሆን እንደዚህ አይሆንም ነበር ከኢትዮጵያ በላይ ነጻነት አግኝቶ እንግሊዝ ላይ ሄዱ ነምበር 1 ሰካራም ኢትዮጵያዊ ነው ቢያንስ የመጠጣት ነጻነት አግኝተዋል ኢቭን ቻይና ሀገር ሄዶ ኮሙኒዝም ያለበት ቻይና ሀገር ሄዶ እኮ በነጻነት የመኖር ይችላል ኢትዮጵያውያን አቃፊ ያልሆነ ህዝብ የለም በአቃፊነትና በሌላ ድለላ በአንድነት በምናምን የሌለውን የመጽሐፍ ቅዱስ ቃል እየጠቀሱ ለማደንዘዝ ከመፈለግ ውጪ አንዳንዶች ደግሞ ጎንደርና አዳማ ላይ ቁጭ ብለው ወላይታ እንዲህ ነው ምናምን ይላል ስለ ወላይታ መልካምነትም ሆነ ክፋት ምንም አይነት እንድታወራ አታቅም just shut up your mouth ምንም አታውቁት ነገር አንድ ቀን በዘመኑ ወላይታ የት እንዳለ የማያውቁም ሁሉ እዛው ጎንደር ተወልዶ አዲስ አበባ መሃል ሰፈር ላይ ተወልዶ አሜሪካ ነገር መጥቶ ቀጥ ብሎ በቃ አይደለም እነን ለመቃወም ይፈልጋል በጭራሽ ከዚህ በላይ ድድብና ባለም ላይ ያለ ስለዚህ ወላይታ ህዝብ የጠየቀበት ትልቁ ምክንያት ይሄ ነው እኛ አላማ ስላለን ነው አላማ አለን እኛ አላማ ያለን ሰዎች ነን ስለዚህ ትችትም ሆነ ሙገሳ ብዙ አይደንቀርም እና ሼር አርጉልኝ ፕሊዝ ስለዚህ ወላይታ ውስጥ የተደረገ ያለው ምርጫ መጀመሪያውኑ የህግ ጥሰትን የፈጸመው አንደኛ ፌዴሬሽን ምክር ቤት ነው ሁለተኛ የኢትዮጵያ ምርጫ ቦርድ ነው ሶስተኛ በየዞንና በየክልል ላይ ያሉ ምክር ቤት አባላት የሚባሉ ወሮበሎች ናቸው እነዚህ ለወንበራቸውና ለስልጣናቸው ስሉ ከወላይታ ሸሽተው ለመኖር ስለሚፈልጉ
ወላይታ ራሱን በራሱ ሲያስተዳድር መቸስ ስልጣኑም የነሱ ነው። እኔ ምን አገኛለሁ? ለኔ ምን ይገኛል? ባይሆን እኔ ይገለገላለሁ። ምንድነው ባለው በሉት እናንተ አርፋለሁ እንጂ ምን አገኛለሁ? ለእናንተ ነው ወንበሩም የእናንተ ነው ስልጣኑም ለእናንተ ነው። በዋናነት ግን እኔ አይምሮዬ ሊረካ የምችለው ህዝቤ የትም ዝም ብሎ ኢነርጂውን ሉዝ ያደረገ እንደ ወፍ እናንተ ወፍ ምረጡ አላችሁ። እንደ ወፍ በየቦታ እየበረረ አንዴ ከአርባ ምንጭ ወደዚህ፣ አንዴ ከአዋሳ ወደዚህ፣ አንዴ ከዛ ወደዚህ እየተጠለዘ የሚኖርበት እንደ ወፍ እንድኖር ስለፈለጋችሁ ወፍን ምረጡ ብላችኋል። ራሳችሁን ለመደበቅ የምትፈልጉበት ክልል ነው እንጂ ለወላይታ ህዝብ ምንድን ነው የሚገኘው? በሌላ ጎን ደግሞ እንደተባለውም የወላይታ ህዝብ ብሔር ተኮር ያደረገ መብቱን ለማስከበር የሆነ ብሔር ላይ ትኩረት አድርጎ የሚታገልበት ትግል የለም። አሁን ስድስት ዞኖች የተባሉት ጋሞ፣ ጎፋ፣ ቁጫ ማለት ብሔሮች ነው የሚባለው አይ ዶንት ኖው ግን ባስኬቶ ምናምን ጨምሮ እነዚህ ወላይትኛ ቋንቋ ተናጋሪ ህዝቦች የግድ ወላይታ ጋር አንድ ለመሆን ክልል መሆን ምንም አያስፈልግም። እነዚህ ወላይትኛ ቋንቋ ተናጋሪ የሆኑ ህዝቦች ተፈጥሮ ወላይታ ናቸው። አሁን ወደ ምዕራብ የሄደው ዳውሮንም ጨምሮ ወላይታ ነው፣ ወላይታ ናቸው። የሚያወሩት ቋንቋ ወላይታ ነው። ሲጀመር እኔ በግሌ ብትጠይቁኝ ኦሞቲክ የሚባል ቋንቋ በዓለም ላይ የለም። ይሄንን የፈጠረው ውብድና ወንበዴዎች ያኔ በአጼዎች ዘመን ጥናት የሚያደርጉ ከውጭ የመጡ ሰዎች ይሄ ቋንቋ የምን ቋንቋ ነው ሲባል ያኔ የተናገሩ ሰዎች የተሳሳተ ስራ ስለሰሩ እስካሁን ድረስ ኦሞቲክ ላንጉዌጅ ተብሎ ይጠራል። ኖ ኦሞቲክ ላንጉዌጅ የሚባል ነገር ነው። ኢትስ ወላይታን ላንጉዌጅ ነው። ልክ እንግሊዘኛ ቋንቋ እንደተባለ እንግሊሽ ላንጉዌጅ እንደተባለ ወላይትኛ ቋንቋ ነው በየቦታ እየተወራ ያለው። ስለዚህ እነዚህ ሰዎች በተፈጥሮ የወላይታ አካል ናቸው። ስለዚህ የግድ ወላይታ ጋር ክልል መሆን አያስፈልግም። እኔ ለምሳሌ ልጆችም ብዙ ወላይታ ተወላጅ የሆኑት አሜሪካ ነገር ነው አሉ። ከዚህ በኋላ ሄደው ወላይታ ላይ አይኖርም። አሜሪካዊ ወላይታዊ ኢትዮጵያዊ ናቸው እዚህን የሚኖሩት ማለት ነው። የግድ ወላይታ ውስጥ መኖር አለብህ? የግድ ወላይታ አስተዳደር ስር መሆን አለብህ? ኖ እኔ አሁን ዜግነቴ አሜሪካዊ ነው። ነገር ግን ቀንና ሌሊት የሚሰራውም የሚጮኸውም የሚጸልየውም የሚታገለው ለወላይታ ነው። አክሊሉ ለማ የኔ መሪ አይደለም፣ ወላይታ መሪ ነው። አብይ አህመድ የኔ መሪ አይደለም፣ የኢትዮጵያ ነው። የኔማ ባይደን ነው። ምን ለማለት ፈልጌ ነው? ይሄን ላሳጥርና የግድ ወላይታን ከጋሞ ጋር አንድ ለማድረግ ክልል መሆን አስፈላጊ አይደለም። እኛ ተፈጥሮ አንድ ነን። እኔ የግድ ወላይታ ይጀምሮ ያለብኝ ወላይታ ለመሆን የአመለካከት ጉዳይ ነው። ማንም የዳውሮ ተወላጅ ወደ አሜሪካም ይምጣ ወደ ኢትዮጵያ ወደ አዲስ አበባም ይምጣ ከየት ነው የመጣው ሲል ከወላይታ ነው። ምን አይነት ቋንቋ ነው? ወላይትኛ ቋንቋ ነው። ዳውሮኛ የሚባል ቋንቋ የለም። ጋሞኛ የሚባል ቋንቋ የለም። በዓለም ታሪክ ላይ የለም። ቁጨኛ የሚባል ቋንቋ የለም። ቦሮደኛ የሚባል ቋንቋ የለም። ሊንጉስቲክ ደረጃ ላይ ሲታዩ ሁሉም የሚያወሩት ወላይትኛ ነው። ልክ ኢትዮጵያ ውስጥ ያለው ትግራይና ኤርትራዊ አንድ ትግረኛ ቋንቋ እንደሚያወሩት ትግራይንና ኤርትራን አንድ ሀገር ለማድረግ ይሄ ሚራክል ነው። ምናልባት የምትችሉ ከሆነ ለወደፊት አይደው ነው። ልክ እንደዚህ ማለት ነው። የግድ ትግራይና ኤርትራ አንድ ሀገር መሆን አለባቸው ነው? የግድ አንድ መሆን የለባቸውም። ያለው አማራጭ በፍቅር መኖር ብቻ፣ ጉርብትና በቃ። መጽሐፍ ቅዱሳችን ደግሞ እንደሚለው ጎረቤቱን እንደ ራሱ ጎረቤቶቻችሁን እንደ ራሳችሁ ውደዱ የሚል ቃል አለ። ይሄ የመጽሐፍ ቅዱስ የመጨረሻ ታርጌት እንደሆነ መጽሐፍ ቅዱሳችን ላይ ተጠቅሷል። ኢየሱስ ክርስቶስ ራሱ ነው ያወራው። እግዚአብሔርን ውደዱ፣ ጎረቤቶቻችሁን እንደ ራሳችሁ ውደዱ ይላል ቃሉ። ስለዚህ ወላይታ በራሱ ወላይታ ብሔራዊ ክልላዊ መንግስት ስለሆነ ጋሞን እንደ ራሱ የማይወድበት ምክንያት እንደ ክርስቲያን ብታስቡ ከሆነ ማለት እነዚህ አሁን የካድሬ ወሮበሎች የካቢኔ መጽሐፍ ቅዱስ አይደለም እንደሚጠቅሰው፣ እውነተኛውን መጽሐፍ ቅዱስ ነው የምላችሁ። ዳውሮ ምዕራብ መጠ፣ ጎጃም መጠ፣ ጎንደር ሄደ፣ ዳዝማር ለመፈቃቀር ምንም አይነት ለአንድነት
ምንም ማለት በቃ እንትን አስፈላግነት ያለው የግድ በአንድ ክልል ላይ መዋቀር የለብንም ሁሉ በራሱን አስተዳድሮ በቤቱ ይኖር ራሳችንን ተከብረን አስከብረን ሌሎችንም አክብረን በሰላም መኖር ይቻላል ከዚህ ውጪ ከሌሎች ብሔሮች ጋር ከአጎራባች ብሔሮች ጋር ለማጣላት ቋሚ ጥላት ለመፍጠር እርስ በርስ ችግር እንዲኖር የሚሰሩ ካድሮች አርፋችሁ ብትቀመጡ ይሻላል የወላይታ እዚህ በጠየቀው ወላይታ ብሔራዊ ክልላዊ መንግስት ነው ራስን በራስ ማስተዳደር ጥያቄ ነው ከማንም ጋር ንክክ የለው እኛ ወላይታ ብሔራዊ ክልላዊ መንግስት ካገኘን በኋላ አይደለም አጠገባችን ያለው ሲዳማ ከምባታ ሀዲያ ጋሞ ዳውሮ ቀርቶ ማለት ኦሮሞ ቀርቶ በሩቅ ያለው ከትግራይ ጋራ ከአማራ ክልል ጋራ ከአፋርና ከሶማሌ ጋራ እስካሁን ድረስ አንተዋወቅም እንዳንተዋወቅ ያደረገው ደግሞ ይሄ ደይደን ብሎ አሁን ብልጽግና ብሎ ራሱን የሚጠራው ኃይል ነው እኛ እኮ እያሰብን ያለ ነው ከአፋር ጋራ እንዴት አንድ እንሆን እያለን እኛ እኮ ከሶማሌ ጋራ እንዴት አንድ እንሆን የግድ ክልል መሆን ያለብን እኛ እኮ ከጎጃም ከጎንደር ጋራ አንተዋወቅም እግዚአብሔር ምስክሬ ነው ማለትቹ ጎንደርና ጎጃም ላይ የተወለደ ሰው አሁን ወላይታ ሚባል ወይንም ጋሞ ዳውሮ ሚባል የሰው ዘር እንደውም አለ አይደል እንደዛ ሊበለው እንደዛ ተብሎ የሚጠራ በአለም ላይ እንዳለ አቅ ይሄንን በተቻለ መጠን ወላይታ ብሔራዊ ክልላዊ መንግስትን ካገኘን በኋላ ከጎንደረው ጋራ ለመተዋወቅ መቀሌ ያለው ካለው ጋራ ከተጋሩ ጋራ ለመተዋወቅ ከሶማሌው ጋራ ተረስተው ካሉ ከቨንሸንጉሉ ጋራ ከጎጅ ከጋምቤላው ጋራ እንዴት እንተዋወቅ ነው ምክንያቱም ሁሉም የራሱ የሆነ ብርቅ የሆነ ታሪክና ሪሶርስ አለ ስለዚህ ከነዚህ ጋራ እንዴት እንግባባ እያለን ነው እኛ የኛ ትግል በዋናነት በሌላኛው ቋንቋ ሲመጣ ደግሞ ወላይታኛ ቋንቋ በኢትዮጵያ ላይ ሶስተኛ ቋንቋ ትልቅ ብዙ ሰው የሚያወራው ሶስተኛ አንጋፋ ቋንቋ ነው ከአማርኛ ከኦሮመኛ ቀጥሎ በኢትዮጵያ ውስጥ ሰፊ ህዝብ የሚያወራው ቋንቋ ወላይትኛ ነው እቺን የኢትዮጵያ መንግስትም እንዲሰማ ፈልጋለሁ ይሄንን ደግሞ በራሰ እንግሊዘኛ linguistic genocide ብዬ ነው የሚጠራው who cares አይደለም ካሉ እንግሊዞች ይከራከሩ እንጂ እናተምራ ገባችሁ linguistic genocide የሚባለው በኢትዮጵያ ላይ የተፈጸመው መጀመሪያ በወላይትኛ ቋንቋ ላይ ነው ብዙ ዘመቻ የተከፈተበት በዚህ የተነሳ ወላይታ ራሱን በራሱ ዓለም አስተዳደሩ የተነሳ የወላይትኛ ቋንቋ በኢትዮጵያ እንዳይጠቀም ዘመቻ ከመከፈቱ የተነሳ ጋሞም ተጎዳ የጋሞ ህዝብ ተጎዳ ካድሬማ ከየትም አምጥቶ እኮ አማርኛ ያወራል ከዛም ከዚህ ምን ችግር ካድሬ ምን ችግር አለ ተጎጂው እኮ የዳውሮ ህዝብ ነው ወላይትኛ ቋንቋ ስለሚያወራ ተጎጂው የጋሞ ህዝብ ነው የወላይትኛ ቋንቋ ስለሚያወራ ተጎጂው እኮ የቁጫ ህዝብ ነው ወላይትኛ ቋንቋ ስለሚያወራ እንደኔ እቺን ፊደሏን የቆጠረው እኮ የትም ሰርቶ መኖር ይችላል ምን ችግር አለ እኛ ምን ታገለው ሲጀመርም ለሚውራን አይደለም ጎፋ የጎፋ ህዝብ ነው ተጎጂው ወላይትኛ ቋንቋ ነው የሚያወራው ስለዚህ ጠቅላላ አድርገህ ሳውራ በኢትዮጵያ ውስጥ በዘመቻ linguistic genocide ወይንም በሁሉ ሰው በሚያውቀው language genocide የተፈጸመበት ቋንቋ ቢኖር ወላይትኛ ይሄን ማስከበር ምን ይችላል ወላይታ ብሔራዊ ክልላዊ መንግስት እናገኝ ብቻ የወላይታ ብሔራዊ ክልላዊ መንግስት ወይንም ወላይታ ራሱን በራሱ ማስተዳደሩ ለዳውሮም ጠቃሚ እንደሆነ ለቁጫ ህዝብም ለካድሬ አይደለም ይላልኩ ያለሁት ለካድሬማ እነሱ በራሳቸው በፈለጉበት ቢሄዱ ነው ደስተኛ መሆኑ ለካድሬም ለጋሞ ህዝብም ለዳውሮ ህዝብም ለቁጫ ህዝብም ለጎፋ ህዝብም ጠቃሚ የሚሆነው ወላይታ ራሱን በራሱ ሲያስተዳድር የወላይትኛ ቋንቋ
ላይ የተከፈተው ዘመቻ ሲቆም ተጠቃሚ ይሆናል። እንዴት? አንደኛ ኦሞቲክ ላንጉዌጅ የሚባል ነገር የለምም ይጠፋል። ኦሞቲክ ላንጉዌጅ የሚባል ነገር የለም። ልክ የእንግሊዘኛ ቋንቋ እንግሊሽ አሜሪካ ላይ የሚወራው እንግሊዘኛ ቋንቋ ነው። አውሮፓ ላይ የሚወራውም እንግሊዘኛ ቋንቋ ነው። እንደዚሁም በዳውሮ ላይ ትንሽ የአክሰንት ችግር እንጂ የሚወራው ወላይትኛ ቋንቋ ነው። ስለዚህ ወላይታ ራሱን በራሱ ሲያስተዳድር አንደኛና ዋነኛው ነገር ውስጥ ሳይባይሆንም ሶስተኛ ደረጃ ላይ ትልቅ ሚና ያለው ሊንጉስቲክ ጂኖሳይድ የተደረገበት የወላይትኛ ቋንቋ በህይወት እንዲኖር ይደረጋል። ከ20 ሚሊዮን በላይ ህዝብ ነው የሚያወራው። ወላይታ ወደ 18 ሚሊዮን ህዝብ ነው። ጋሞ ወደ 2 ሚሊዮን፣ ቁጫ እንደዚሁም ወደ ግማሽ ሚሊዮን፣ ጎፋ አለ፣ ባስኬቶም የተወሰነ የአክሰንት ችግር ነው አለ። ዳውሮ ሙሉ በሙሉ የወላይትኛ ቋንቋ ነው የሚያወራው። ሶ እነዚህ ከ20 ሚሊዮን ከ30 ሚሊዮን በላይ ህዝብ የሚያወራው ቋንቋ በኢትዮጵያ ላይ የስራ ቋንቋ ያልሆነበት ምክንያት አንደኛውና ዋነኛው ወላይታ ራሱን በራሱ አለመስተዳደር ነው። ወላይታ ራሱን በራሱ አለመስተዳደሩ እነዚህ ህዝቦችም ተጎጂ እንዲሆኑ አድርጓል። ስለዚህ ወላይታ ራሱን በራሱ ሲያስተዳድር የወላይትኛ ቋንቋ የፌደራል የስራ ቋንቋ የማይሆንበት ምክንያት ዜሮ ምክንያት የለም። ጥላቻ ካልሆነ በስተቀር ከአማራኛ ከኦሮመኛ ቀጥሎ ሰፊው ህዝብ የሚያወራው ቋንቋ ወላይትኛ ብቻና ብቻ እንደሆነ መላው ኢትዮጵያዊ እንዲሰማ ፈልጋለሁ። ኢትዮጵያ ውስጥ ያለው የእንግሊዝ ኤምባሲ፣ በኢትዮጵያ ውስጥ ያለው የአሜሪካን ኤምባሲ፣ በኢትዮጵያ ውስጥ ያለው ዩናይትድ ኪንግደም፣ ሌሎቹም የወላይትኛ ተርጓሚ አለመኖሩ ምክንያት ዳውሮ ህዝብ ተጎዳ፣ የቁጫ ህዝብም ተጎዳ። እነዚህ ቅድም የጠቀስኳቸው በሙሉ እጅግ አስከፊ የሆነ ጉዳት ውስጥ ገብቷል። እንዴት? አንደኛ እኔ ምሳሌ ልጥቀስላችሁ። እናቴና አባቴ ወላይትኛ ቋንቋ ነው ብቻ ነው የሚያወሩት። ዛሬ 3 አመት በፊት ሊያስመርቁኝ ወደ አሜሪካ ነገር ሲመጡ ወደ ኢትዮጵያ ኤምባሲ የግድ መግባት አለባቸው። የኦሮመኛ ቋንቋ ተርጓሚ አለ ኤምባሲ ውስጥ፣ የአማርኛ ቋንቋ ተርጓሚ አለ። ወደ ኦፊሰሮቹ ጋር ሲገቡ የትግራይኛ ቋንቋ የ6 ሚሊዮን ህዝብ ቋንቋ ተርጓሚ አለው፣ የሶማሌኛ ቋንቋ ተርጓሚ አለው። ወላይትኛ ግን ተርጓሚ ያለው። ከዚህ የተነሳ እኛ ተርጓሚ ራሳችን ይዘን ገባን። አሜሪካ መንግስት እግዚአብሔር ይባርከው እኛ ተርጓሚ ይዘን እንድንገባ ፈቀዱልን። ነውር ነው ይሄ፣ አሳፋሪ ነው ይሄ ሊንጉስቲክ ጂኖሳይድ ያልኩት ለዚህ። በተቻለ መጠን በአዲስ አበባ ከተማ ላይ ሁሉም የብሔር ብሔረሰብ ቋንቋዎች በጠቅላይ ሚኒስትር ቢሮ፣ በፌዴሬሽን ምክር ቤት የራሳቸው ተርጓሚ እንዲኖራቸው ያስፈልጋል። አባቴ በገዛ ሀገሩ የራሱን ቋንቋ መጠቀም አለመቻል ማለት ከዚህ በላይ አሳፋሪ ምን አለ? ይሄ እኮ ብሔርተኝነት አይደለም እኮ። አባቴን አሁን ምን ልታደርጉ ነው? የግድ ኦሮሞ ልታደርጉ ነው? የግድ አማራ ልታደርጉ ትችላላችሁ? የግድ ሲዳማ ልታደርጉ ትችላላችሁ? የግድ ትግራይ ልታደርጉ ትችላላችሁ? አባቴ ሁሌ የሚኮረው በወላይትኛ ቋንቋ ብቻ ነው። በቃ እንግ ፈረንጁም ሲያወራ በወላይትኛ ይመለሳል። አማርኛ ተናጋሪም ሲያወራ በወላይትኛ ይመለሳል። በኢትዮጵያ አየር ላይን ላይ ሲገባ ሁሉም ሰው አማርኛ ነው የሚያወራው እንጂ ወላይትኛ ተርጓሚ የሚያወራ ሰው የለም። ስለዚህ ሁለታቸው እናቴና አባቴ ተያይዘው አየር በፕሌን ውስጥ ሲገቡ አስተናጋጆች በአማርኛ ሲጠይቁ እነሱ በወላይትኛ ነው የሚመለሱት። ለምን? በጣም ኩሩ ስለሚኮሩ ምንድነው የሚሉት? ሀገቲና ትላ ሀገቲ ጃለ ይላሉ። ምን ማለት ነው? እነዚህ ቋንቋ ማውራት የማይችሉ ናቸው እንጂ ማለት እነሱም ወላይትኛ ቋንቋ አይችሉም፣ እነሱም ደግሞ የአማርኛ አይችሉም። ስለዚህ እኩል ነው። ነገር ግን እንደዛ አይታይም። በኢትዮጵያ ውስጥ እንደዛ አይቻልም። ነውር ነው፣ አሳፋሪ ነው። የኢትዮጵያ አየር ላይን ወላይታን አያውቅም፣ ጋሞን አያውቅም፣ ዶርዜን አያውቅም፣ ዳውሮን አያውቅም። ጠቅ ኢትዮጵያ ውስጥ የኛ የሚባል ነገር የለም። ከዚህ በላይ ምን ጥቃት ነው የምትፈልገው?
ወላይታ ራሱን በራሱ ሲያስተደር የዚህ ነገር ኢልባት ያገኛል በቃ የዚህ ነገር መፍትሄው ይገኛል ወላይትኛ ቋንቋ ያባት ቋንቋ ነው ወላይትኛ ቋንቋ የኢትዮጵያ ቋንቋ ነው ወላይትኛ ቋንቋ በኢትዮጵያ ውስጥ ያለው ኤምባሲዎች በሙሉ ተርጓሚ እንዲኖር አክቲቭ ኬሎ ሚጠይቀው የውነታ ነው ማለት እንደው ቋ አጠገብ ላይ እንዳሉ ነው አሁን ጮክ ብዬ ማወራው እንዲሰሙልኝ ይሄ ጥቃት ነው ይሄ ኢሞሽናል ጥቃት ይባላል በእኛ ሀገር በአሜሪካ ሀገር አሜሪካ ሀገር የትም ሄድ ያማርኛ ተርጓሚ አለ ፍርድ ቤት ሄድ ያማርኛ ተርጓሚ አለ ሐኪም ቤት ሄድ ያማርኛ ተርጓሚ አለ ለምን ሁሉም ሰው አባቴ ለምሳሌ ባለፈው እዚህ አሜሪካ ሀገር በመጣ ጊዜ ታመመና ሆስፒታል ገባ ያማርኛ ተርጓሚ ተፈልጎ መጣ ነገር ግን ያማርኛ ስለማይችል እኔ ወላይትኛ ተርጓሚ ሆኜ ነው እርኩት that's okay with me ቢያንስ ቆለ ማውራት የፈለኩት የስፓኒሽ ቋንቋ ተርጓሚ አለ የፍረንች ቋንቋ ተርጓሚ አለ አሜሪካ ሀገር ማንኛውም ህዝብ ቋንቋ የማይችል ብዙ ስፓኒሽ ሰዎች አሉ የቻይናውያን አሉ የየራሳቸው ቋንቋ ያሜሪካ መንግስት በቴክኖሎጂ አዘጋጅቶ በተርጓሚ ሰርቪስ እንዲያገኙ አድርጓል ኢትዮጵያ ውስጥ በገዛ ሀገራቸው ተርጓሚ ያላገኙ ከዚህ በላይ ቆሻሻ ነገር በነገራችን ላይ የለም መጽሐፍ ቅዱስ ሲሰበክ እኮ በራሱ ቋንቋ አይሰበክ እኔ ምን አይነት ከዚህ በላይ ድንቁርና ምን አለ ብዬ ነው ማውራው ወላይታ ክልል ሲሆን ለዚህ መፍትሄ ያገኛ የቋንቋ በላይነት የለም እንግሊዘኛም ወላይትኛም አማርኛም ኦሮመኛም ይኩል ነው ቢቻል እኔ ምኞቴ አንድ 10 ቋንቋ ለማውራት ነው ጥሩ ነው ወላይታ ያማርኛ ቋንቋ ቢያወራ ተጠቃሚ ነው መሆነው እኔ ከልቤ ነው ብለው እንደ ፖለቲከኞች ጆክ አይደለም አሁን ወላይታ የሲዳመኛ ቋንቋ ቢያወራ እንደፈለገ ሲዳማ ውስጥ ገብቶ ገበያ ላይ ንግድ አድርጎ ሊውጥ አድርጎ ሊመጣ ይችላል አሪፍ ነው ኦሮመኛ ቢያወራ ተጠቃሚ ነው ካምባተኛ ቢያወራ ተጠቃሚ ነው ግን የወላይትኛ ቋንቋን እየገደልክ ሌላውን እንትን ማድረግ አትችልም በወላይታ ውስጥ አሁን 80% በላይ ህዝብ የወላይትኛ ቋንቋ ብቻ የሚችላል አባቴና እናቴን ጨምሮ በገዛ ሀገራቸው ባይተዋር እነዚህ ሰዎች አሁን ኢትዮጵያዊ ናቸው ኢትዮጵያዊነትን ያቃል ወላይታ ላይ ፍርድ ቤት ሲገባ ወላይትኛ ቋንቋ በጣም አሳፋሪ አይደለም አሳፋሪ አይደለም እኛ ብሔርተኛ ምናምን ስለሆንን ምናምን ነገር አይደለም እኛ አይደለንም የፈጠርነው ከክርስቶስ ሌላ በፊት ጀምሮ ሲጠቀሙ የነበሩትን ቋንቋ አንተ ከትራንት ወዲያ መጣ አይ በዚህ ካልሆነ አንተ ብሔርተኛ ነህ ምናምን ነገር ከየት እንዳመጣችሁ ቋላቅ ይሄ እራስ የበታችነት ስሜት ነው በመጨረሻ ይችርቃል አውራ የበታችነት ስሜት ያላቸው ሰዎች አንደኛ ሌሎችን ለማጥፋት ይፈልጋሉ ሁለተኛ ራሳቸውን በቃ አይደለ በቃ አይደለ በቃ ወንደዳንዳ በቃ አይደለ ሱፒሪየር እንደሆኑ ለማሰብ ይፈልጋሉ ይሄ የበታችነት ስሜት ነው በራስ መተማመን ሲኖር በቃ አይደለ ከሰው ጋር እኩል እንደወርክ እኩል ሟች እንደወርክ እኩል እንደተወለድክ እኩል በሽተኛ እንደወርክ ይኩል ወይ ሀብታም ወይ ይኩል ደሃ እንደወርክ ታስባለህ በራስ መተማመን ከሌለህ በቃ አይደለ ሁለት ነገር ነው የምታረገው አንደኛ የበታች እንደወርክ ይስማል በቃ እኔ በቃ እኔ አልችልም አይ ዳሩ ወላይታ በቃ ወላይታ አሰይ አራቲክሎ ላይ የሆነ ስልጣን ካገኙ በቃ እኮ አይቻልም ነበርኩ አይቻልም ምንድነው ማይቻለው ሃይለማርያም ደሳለኝ እኮ እንዴ ጠቅላይ ሚኒስትር መሆኑ ለሚራክል አድርጎ የሚያይዘው ማለኮ እንዴ የምን ሚራክል ነው እንዴ አፋሮ ሶማሌው አሁን መጥቶ ጠቅላይ ሚኒስትር ቢሆን ሚራክል ነው የምትልትሉ ነው ከ20 ሚሊዮን በላይ ህዝብ የሚወክል ከወላይታኛ ቋንቋና ከወላይታ አንድ ሰው መጥቶ የሀገር መሪ ወይ የሆነ ነገር ቢሆን እንዴት ነው እንደዛ የምታስቡ ኦሮሞ ሰፊ ህዝብ ያለው ኦሮሞ ውስጥ አብይ አህመድ ስልጣን ስለያዘ እንደ ሚራክል የምታስብ እኔ በጣም እኔ ምን አይነት አስገራሚ ነገር እንደሆነ አላውቅም በጣም ያሳፍረኛል ዋናው ጭንቅላት ጉዳይ ነው ቢቃት እስካለ ድረስ
የትም ጋር አሜሪካ ነገር መጥተህ እኮ ጋቨርነር ልትሆን ትችላለህ። ስለ ኢትዮጵያ ምንም ሳይገባቸው ኢትዮጵያ እነሱ የተወለዱበት አከባቢ የመሰላቸው ሰዎች አንዳንድ ሰዎች ስለ ኢትዮጵያ ተቆርቋሪና የኢትዮጵያ ጠበቃ ሆኖ ታያላችሁ አይደል? ብትጠየቁ እኮ አያውቁም። ወላይታ የሚባል በኢትዮጵያ ውስጥ እንዳለ፣ ሲዳማ የሚባል እንዳለ፣ ካምባታ የሚባል እንዳለ፣ ሌላው እንዳለ በጭራሽ አያውቁም። ግን የኢትዮጵያ ጠበቃ ራሳቸውን አስመስለው ቁጭ ያሉ ሰዎች አሉ። ገና እውቀት ያስፈልጋል። ዩ ሃቭ ቱ ኖው በኢትዮጵያ ውስጥ ማን ማን አለ? ስለዚህ ሊንግዊስቲክ ጂኖሳይድ የተፈጠረበት የወላይታ እና አጎራባች ወላይትኛ ቋንቋ ተናጋሪ ቅድም የጠቀስኳቸው ህዝቦች በሙሉ ወላይታ ብሔራዊ ክልላዊ መንግስት ሲያገኝ ራሱን በራሱ ሲያስተዳድር የወላይትኛ ቋንቋ የፌደራል የስራ ቋንቋ ሲሆን በየኤምባሲዎችና በየአየር ማረፊያ በየፕላን ውስጥ የወላይትኛ ቋንቋ ተርጓሚ ሲኖር አንድ አርሶ አደር ከጎፋ መጥቶ እንደፈለገ በኢትዮጵያ አየር ላይ ሲገባ ኮንፊደንስ ይሰማዋል። በቃ አገሬ ነው ይላል። አይ ማለ ሎዳይ አይ ማለ አንጃጄ ሎ ፓየ ፕላቴ ሶይናት ሎ ሐሽዋጋው ጋካሳ ያጊያባ በኢትዮጵያ አየር ማረፊያ ውስጥ በኢትዮጵያ ኤርላይን ውስጥ ማገኘት ከቻለ አንድ የጎፋ ሰው እንዴት ደስተኛ እንደሚሆን። ካድሬማ ምን አገባው? ካድሬማ እቺን ጦርኮ አማርኛ እቺን ከቲም ሰብስቦ ያመጣትን ጦርኮ አማርኛ ማውራት ስለቻለ ራሱን ሰማይ ላይ ሰቅሎ በቃ ህዝቡ ጉዳይ ምንም አይመስለውም። እኔ ግን ችግሩንም መከራውንም ሁሉንም ስላየሁት ባለውበት ሀገር ደግሞ ሁሉም ቋንቋ እኩል ስለሚዳኝ ለኔ ይገባኛል። ዲሲ ላይ ቁጭ ብለ በአማርኛ መንጃ ፍቃድ እየወሰድክ በኢትዮጵያ ውስጥ ወላይትኛ ዩኤስ ኤምባሲ ገብተ ተርጓሚ ሳይኖር በኢትዮጵያ ኢሚግሬሽን ውስጥ ገብተ ወላይትኛ ተርጓሚ ሳይኖር ከዚህ በላይ በኢትዮጵያዊነቴ እንዳላፍር የሚያደርግ ምን አለ ብላችሁ ነው የምትነግሩኝ? እዝናናሽም። ስለዚህ የወላይታ ህዝብ ላይ እየተደረገ ያለው ሴራ ቆሞ አሁን እየተደረገ ያለው ምርጫ ኢህገ መንግስታዊ ኢሰብአዊ ከመሆኑ የተነሳ በአስቸኳይ ምርጫ ቆሞ የወላይታ ህዝብም ደግሞ ለህገ መንግስቱ ጠበቃ ሆኖ ይህን ህገወጥ የሆነውን ምርጫ እንዲያስቆም ጥሪ እያስተላለፍኩኝ ነገ እንገናኛለን። ቸሪክ ተመን። I love you guys.